በአማራ ክልል የአይን ህክምናን ተደራሽ ለማድረግ ትኩረት ሰጥቶ መስራት እንደሚገባ ተገልጿል ከንጽህና ጉድለት ጋር በተያያዘና በሌሎች ምክንያቶች ከሚመጡ የአይን በሽታዎች የተነሳ ከፍተኛ የሆነ የአይን ህክምና ፍላጎት ያለ መሆኑም ተነስቷል በክልላችን ከሃይጅን ሳኒቴሽን ጋር የተገናኘ የግል የጤና አጠባበቅ ላይ የምንሰራቸው ስራዎች እንዲሁም የአካባቢ ጤና አጠባበቅ የምንሰራቸው ስራዎች ከንጽህና ጋር በተገናኘ ጉዳይ ላይ ማህበረሰባችን በከፍተኛ ደረጃ ለትራኮማ በሽታ ተጋላጭ እየሆነ ያለበት ሁኔታ ነው ያለው ይህም ደግሞ በተለይ አፍለኛ ትራኮማ ከእድሜያቸው ከአንድ አመት እስከ ዘጠኝ አመት ያሉ ህጻናት ላይ በከፍተኛ ሁኔታ የሚታይበት ሁኔታ ነው ያለው ለአይን በሽታዎች የሚሰጠው ህክምና በውስን የሰው ሀይልና ያለበቂ የህክምና መሳሪያዎች የሚሰጠ በመሆኑ ችግሩን አሳሳቢ ያደረገው መሆኑም ተገልጿል መሰረተ ልማት ከማሟላት አኳያ ራሱን የቻለ የአይን ህክምና ማዕከል የለንም ይሄ ካለመኖሩ ጋር ተያይዘው በሆስፒታል ደረጃ ነው የህክምና አገልግሎቱን አንድ ሩም ወይም ደግሞ ሁለት ሩሞች ተዘጋጅተው ነው ህክምናው እየተሰጠ ያለው ይሄ ደግሞ በህክምናው ላይ በጥራትም የሚያደርሰው የራሱ ተእጽኖዎች አሉት እንዲሁም ደግሞ በቂ እና ዘመናዊ የህክምና መሳሪያዎችን ከማሟላት አኳያ በተወሰኑት ሆስፒታሎች ካልሆነ በስተቀር አብዛኞቹ ሆስፒታሎች ያልተሟላበት ሁኔታ ነው ያለው የአይን ህክምና በዘመቻ መስጠት የተለመደ መሆኑም የተነሳ ሲሆን ማህበረሰቡን ተደራሽ ለማድረግ ክፍተቶች አሉበት ተብሏል የአይን ሞራ ግርዶሽ ወይም ካታራክት ክምችቱንም እንደዚሁ ስንመለከት በክልላችን አሁንም ቢሆን ተደራሽ ያላደረግናቸው የህብረተሰብ ክፍሎች በህክምና ያልደረስንባቸው ብዙ በዚህ በአይን ሞራ ግርዶሽ አሉ በተለይም ደግሞ የአይን ጭራ የበቀለባቸውን ቀዶ ህክምና አገልግሎት ከመስጠት አኳያ ዘመቻ ተኮር ስራዎችን ነው እየሰራን ያለ ነው ዘመቻ ተኮር ስራዎች በመስራታችን ምክንያት አንድም ተደራሽ ከማድረግ አኳያ ማህበረሰቡን ብዙ ችግሮች ክፍተቶች አሉበት የአይን ህክምና ፍላጎትን ለማሟላትና ማህበረሰቡን ተደራሽ ለማድረግ በባህር ዳር ከተማ የአይን ህክምና ማዕከል በመገንባት ስራ ለማስጀመር እየተሰራ መሆኑን የባህር ዳር የአይን ህክምና ማዕከል ስራ አስኪያጅ ገልጸዋል ይህ ተቋም ተሰርቶ ሲያልቅ ለ22500 በመጀመሪያው ዓመት 2205መቶ በሽተኞች መጣው ይታከሙበታል ተብሎ ይጠበቃል በኮሚኒቲ ውስጥ በሚሄድ ደግሞ ወደ 2 በሽተኞችን እናያለን ብንገምታለን በአጠቃላይ ከር 4 5 ድረስ ንህክምና ሰዎች ይታዩበታል ብ ነው ምንገምተው ኪር በተሰኘ አለም አቀፍ ተቋም እየተገነባ ያለው ማዕከሉ ከህክምና በተጨማሪ በዘርፉ የሰው አይል ግንባታ ማእከል ይሆናል ተቋም በባለሙያም ስብጥር በቃም ጉዳይ ቢሆን እቃዎቹ በጣም ዘመናዊ የሆኑ እቃዎች ናቸው የመጡት ከውጭ እየመጡ ናቸው የተወሰኑ መጠዋል በሰው ኃይልም ቢሆን የተመረጡ ባለሙያዎች ጥናቱን በጠበቀ መልክ ሊያስኬዱልን የሚችሉ ባለሙያዎች የተወሰኑ ቀጥረናል ሌሎች ደግሞ ናሽናል ሌቭል እየቀጠርን ያለ ነው ገዛም ባሻገር ደግሞ ከውጭም እንደዚሁ የሚያግዙን ከአሜሪካ ሊሆን ይችላል ከኢንዲያ ከሌሎች ሀገሮች ልምዳቸውን ይዘው መጥተው የሚያካፍሉን የሚያሳዩን ሰዎች ይኖሩናል ማለት ነው